ስኮን ባውራ መንገድ ላይ የቆንጆች ቆንጆ ውቦና ብትታይ ሀብት ያለው በኪሱ ድሃው በምላሱ ተነዳላትና ወጣት ሽማግሌው ሆነላት መኪና ፌር የለዳች ስለሆነ አተናግር እንዴ አንተ ማን እኔ በቢፊያት ነኝ እዛ ምን አደኳል ምን አንጠራራል ይሄ ስማ እኔ ቶዮታ ኮሮላ ነኝ አገናኘኝ ቶዮታ እስኪ እስኪ አንተ ሄሎ ሄሎ ምንየትኛው ነህ ደሞ አንተ ያ ነኛ የባለፈው ባሊ ስራይ ሰፈር ከ አራ አይደለም እሱ አይደለም ባትሪ የጠፋበት ተቸገርከው ስማድሮ ቀረ ነበር አሁን ግን ኃይለኛው ቆንጆ የመኪና ባትሪ ገጠም ያለው በቃ ካሁን ባላፉል ነው ቦታ ተይዞልሃል ሹፌር የሺ